ክብራትና ክብራን እንኳን አደረሳችሁ አሁን ተሸላሚዋን እድለኛዋን ማሃሪን እናቷ ጋር ሄደን ሶፋዋልና አስረክብላ ከቤል እንወጣ ነው የዶንኪ ቲዩብ አባላት ይወጡ ነው ይወጡ ነው አሰላለፉ ካጥቂ ጀምሮ እንኳን አደረሳችሁ እርጂ እናመሰግናለን I'm going to go to the house. ቶፕስተን ብላዘር ለመስራት የምትፈልጉ አዲስ ደንበኞች ሰንጋብዝ በደስታ ነው ስልክ በ0983 83 1919 0901 1717 1717 ቦሌ ከኤድናሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂንስ አምስተኛ ፎቅ ላይ ብቅ ይበሉ ቶፕውሃ ወደ ሶሊና ሆም ሾፒንግ ሴንተር እየደረስን ነው Solina Maskaraman 2013 ዓመት ተምረት Solina Home Shopping Center ይላል በሩ እየተከፈተ ነው Solina ሶፋው ሊወጣ በሩ እየተከፈተ ነው በቁልፍ ዛሬ ዝግ ነው ያው በአል ስለሆነ Solina ሶፋ ዝግ ነው ዛሬ እንት እኔን የሚያቀኛለ ዝስ አው ያንንም ተዋወቀው እንዴት ቤተሰብ ጨዋታ ማለት ሌላ ቦታ ታቀኝ ማንታ አብረናል ተማርን ምን ልጅ ነይ ለማለት ነው ዘጠነኛ ክፍል አብረን ተምረን ረሳኝ አንዴ አንዴ ወጣናል መተናል እንኳን አደረሳችሁ እስኪ ስለምቾቱ እናወራለን ንገሩኝ እስኪ ንገሩኝ እንቅልፍ ነው ተነስ አሁን ገና ተቀጠሽ አቤት ቀረዳለሽ ባባዬ ሶፋው እንዴት ነው ወጥቶ ይሳል ከፍ ያለው ነው አይሰምጥም ካፒታል ነው በቃ ካፒታል ካሜራማን ሄንጂጌ ምቾታለሁ በጣም ቆይ አሁን ለማሳወቅ አብላችሁ ወይስ ማለት ምቾታለሁ በቃ ተመችቷል በጣም ይመች ባባዬ አንቺስ አንይማ ወይኔ በቃ ጥያቄውን በመለስኩ ልክ ቁጭስል ምን አስባል ጥያቄውን በመለስኩት እቺ ታርጌ ምናምን እና ሶሊና ሶፋ በጣም ደስ የሚለው ሆኖ መሰለ እ ስፖንጁ አይሰምጥም በቃ ቢዋኛ አይሰምጥም ቤታችሁ ድረስ በእንዲህ አይነት ያማረና የተዋበ መኪና ያው የገዛችሁ ትምርት በተለይ ሶፋ ጭኖ ማድረሱ ነው በጣም በጣም ባስደሳችና በተመጣጣኝ ዋጋ ጽድት ያለቃ ቤታችሁ ድረስ ያደርሳል ይሄንንም ሽልማት አማኑኤል ድረስ ለማድረስ ከፊት እየመራን ስለሆነ በጣም ደስ ብሎናል ቀልባችን በቀር ሁሉም በሶሊና ሆም ሾፒንግ ሴንተር እንኳን አደረሳችሁ እንዴት ነው ደህና ናችሁ እንኳን አደረሳችሁ ሰላም እንዴት ናችሁ ወይዘሮ አስናቀች አንቺ ነሽ አይደለሽ እንኳን አደረሳችሁ ወይዘሮ አስናቀች እንዴት ናችሁ እንደምን አሉ ወይዘሮ አስናቀች ሰላም ነው እንኳን አደረሰዎት የማን ልጅ ቆንጆች ደሞ አረበለ እንዴት ናችሁ? አለን እግዚአብሔር ይመስገን። ምን የቤተሰብ ጨዋታ? አረረረ ደብል ሆነና እንዴት ናችሁ? ሰላም ነው።
ሰላም ነው እግዚአብሔር ይመስገን እንኳን አደረሳችሁ ዛሬ ያው አንተና ይላከችብኝ መልክታው ተልከን ነው ማሪ ከሚኒሶታ ማሪ ከሚኒሶታ ልካን ቃይዘን እየመጣ ነው ያው ጎረምሶች አሏል ካሚያዝ ምሽ አንቺ ትበቂያለሽ ኑስኪ ነው ቃው ምን እንደሆነ አማተበ ና ቆይ ናስኪ ስምማ ነው ማን ማክቤል ለምን እንደያማተብከው ስላየኝ ቅድስትዬ እንዴት ነሽ ያው እንግዲህ ሶሊና ሆም ሾፒንግ ሴንተር የሚባል አንድ ትልቅ ድርጅት አለና አንዱ ድድር አዘጋጅተን ነበር የጥያቄና መልስ ድድር ማህሪ ነች ያሸነፈችው ያ ሳትወዳደሪ አዎ ልክ ነሽ አሸንፋ አሜሪካ ኢጄሪየር ነበር ሶፋውን አይ እዛ ለናት እስጥልኛለች ሶፋ ተሸክሜ ነው ራሱ አሜሪካ አድረስ በሚገባ እና ያው ሶፋውን እንግዲህ እናስገባው ያው የሆነ ነገር እንዴት ይሁን ይውጣ ያው እስ ይደረብበት አናቱ ላይ በቃ በአዲስ አመት አዲስ ሶፋ ነው ስለዚህ አንን ተጋግዘን እናውጣው መጀመሪያ እናውጣው እስኪ ሊዋ አሁን ነገሩ እንየው አዎ አይገናኝም ጠብተው አይገናኝም በሚገባ አዲሱ ባሊ ውሃ መያዙን ሳታረጋግጥ አሮጌ ባሊን አትታሉ ለማጋና ካፒታል ይባላል ይሄ ሶፋ በጎልደን ከለር መደቡ ግሬይ ሆኖ መቀመጫው ጎልደን ነው ሶፋው ስፖንጁ ሆነ መስመጥ ምናም ይባል ነገር የለም ቢዋኛ አይሰምጥም እንጨቱ ነቀዝ እንትን ብሎ ራሱ እንትን ግላዲያ እንትን ግላይንደር ይዞ ራሱ አይበለውም ነቀዝ በጣም አሪፍ ሶፋ ነው አንዷ እና ወርዳት ሞክረታሽ በቃ አምነሻል ይግባ ወስነሻል ስለዚህ እናውጣው አቤት ያለው አዎ አስገቡት ወስናለች ሙታ የተባለ አውጡት ይያለች ነው እንግዲህ እንዴት ናችሁ እንኳን አደረሳችሁ እ እኛም የበራት ልብስ መንታ ናችሁ እና ወይዘሮ አስናቀች በድጋሚ እንኳን አደረሰዎት እና ልጆት እንግዲህ አንድ ውድድር ነበር በዶንኪ ቲዩብ ያዘጋጀ ነው እዛው ውድድር ላይ የጥያቄና መልስ ውድድር ነበር ያንን ስላሸነፈች ሶሊና ሆም ሾፒንግ ሴንተር የሚባል ድርጅት ካፒታል የሚባል 22900 ብር የሚሸጥ ሶፋ ሸልሟታል እና ይዘን መተናል የአዲስ አመት ስጦታ ነው አሜን አሜን ጠብቀልን ባላችሁበት ከመጣ ነገር አንሳልን አሜን ምንም ነገር አይንካብን አሜን ያሰባችሁት ሙሉ አርግልን አሜን ተባረኩልን አሜን ማማ እና እንዴት ነው እናስገባው ይሄኛውን አውተን ይሄን ቦታ አስይዙትና ወደ ጓሮ ካለ በጣም ጥሩ ተጋግዘን እናስገባዋለን እሺ አረ ችግር የለም ሰላም ኢትዮጵያውያን እንደምን አላችሁ እንኳን ለ2013 አዲስ አመት በሰላም አደረሳችሁ ዛሬ እንግዲህ ከዚህ በፊት ቃል በገባነው መሰረት ሶፋን ሸልማለን ብለን ጥያቄ ጠይቀን ነበር በአጋጣሚ አንዲት ልጅ ከአሜሪካ ሞከረች አገኘችው ማህሪ ትባላለች የሷ እናት ወይዘሮ አስናቀችና ቅድስት እዚህ ጋር እህቷ አለች እነዚህ የእህት ልጆች ምናምን በጣም ቤተሰቡ ደስ ይላል ብዙ ነው ሶፋውን ተጋግዘን አስገብተን እሱ ላይ ነው የተቀመጥነው ቶፖአችንም እየጠጣን ነው ሁለቱንም ስፖንሰሮቻችንን በጣም እናመሰግናለን እንግዲህ ያው ዛሬ አዲስ አመት ነው ስለዚህ በተለያየ ቦታ ሆናችሁ በስደት ውጪ ሀገር ያላችሁ በእስር ቤት በህግ ጥላ ስር ያላችሁ በየሆስፒታሉ ታማችሁ ያላችሁ በረሃ ላይ በየመርከቡ በየሰው ሀገር በየድንበሩ ታግታችሁ ተይዛችሁ ያላችሁ ኢትዮጵያውያን በውትድርና ዳር ድንበር የምትጠብቁ ሰላም ለማስከበር በየመንገዱ የቆማችሁ ፖሊሶች በስራ ላይ ያላችሁ የተለያየው ሙያ ባለቤቶች
በትልልቅ ፕሮጀክቶች ከቤተሰብ ተነጥላችሁ በግንባታ ላይ የምታሳልፉ ወጣት ኢትዮጵያውያን፣ ጡረተኞች፣ አረጋውያን፣ አዛውንቶች፣ የተወለዳችሁ ህፃናት፣ ታዳጊዎች፣ ወጣቶች፣ በመላው ዓለም ላላችሁ ኢትዮጵያውያን እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ ለማለት እንወዳለን። እናታችን ወይዘሮ አስናቀች የማሪ እናት ናቸው። ማዘር እንግዲህ ዛሬ ያው ባጋጣሚ ልጅዎት አንድ ውድድር ነበረ። ያን ውድድር ተሳተፈችና እድል ቀንቷት መልሱ ልክ ስትመልሰው ሶፋውን አሜሪካ ይዤ ልምጣ እንዴ ስለ አረቶ አታስብ እዛ ከአሜሪካን ግቢ ዝቅ ብሎ ሰባተኛ ሄደ እዛ ለማዘር ታደርሳለ ብላ ዛሬ ከሶሊና ሶፋዎች ጋር አብረን መተን ይሄንን ነገር አድርገናል። እንደው ምን ተሰማውት ስሜቶንና ፍርቃቶን ተቀበለን እንዴላለን ደሳለኝ ደሳለኝ ጋለች ተተሰም ደስ ይበላል። አሜን። ያሰበችው ምላልዳት አሜን። ሁልጊዜን ደስተኛ አድርግልን እናንተን አሜን። ጠብቅልን አሜን። የሰራ ሁልጊዜም ያለም ያርግላችሁ አሜን። ጤናና እድሜ ስጣችሁ አሜን። ጠብቀን አሜን። ምንም ነገር ማቀም ነገር የለም መድኃኔዓለም ያሰባችሁ አሜን። ሁሉ ያርግላችሁ አሜን። ደስ ብሎኛል እናንተን ደስ ይበላችሁ አሜን። ደስ የሚላችሁ ነገር ስጣችሁ አሜን። ቤታችሁ ምላልዳችሁ አሜን። ይሄን ሀገር ሰላም ያርግልን አሜን። ይሄን ነገር አጥፋልን ሰላም አርጎ ያኑረን አሜን። ሰላም ወጥተን እንገባ አርግልን አሜን። ከኔ ጎደለ መድኃኔዓለም ይሙላ አሜን። ይሙላበት ማሃሪ ስንተኛ ልጅዎት ነች ማየሽ? አው ቁጥሩ ያወዛገበ ነው አሉ እዚህ ቤት 16 ሚላለ 8 ሚላለ 9 ሚላለ ስንተኛ ነች? 8ኛ ልጅ ነች። እንደው እሷ የተወለደችበትን አጋጣሚ ያስታውሱታል? እንዴት? ቤት ነው ሆስፒታል ነው እንዴት የተወለደችው? ሆስፒታል የት? ጋንዲ ጋንዲ ሆስፒታል። አሃ እንደው ቀኑ ትዝ ይሎታል እንዴት እንደነበር አጋጣሚው? ከማጋኔ ይሄዱት ከዛ ስሜቱ ምን ይመስላል? በምጥ ነው ወይ ተወለደችው? እስኪ ይሄን ነገር አው በምጥ ነው እኔ ሁሉንም በምጥ ነው ወለደችው። ስምንቱንም ድነው አላ 8 ጊዜ 20 ሺህ 160 ሺህ ብር አትርፈዋል ወይዘሮ አስናቀች። 9 180 ሺህ ብር አትርፈዋል ወይዘሮ አስናቀች። አሁን እኮ ልጅ 20 ሺህ ገባ እኮ ልጅ 20 ሺህ ነው ማሚያ። ኦፕሬሽን ይባላል እንግዲህ ሰላም ያርግልኝ። ሰላም ያርገው ግን 30 ሺህ ዶክተር እየተከፈለ እንዴት ነው ማረሻውን ዶክተር እየወሰደው ነው? አሁን እኮ ማዘርኝ በአሁን ሰዓት በጣም ብዙ እናቶቻችን በምጥ እንዲወልዱ የሚያበረታታ የለም። በኦፕሬሽን ነው የሚወልዱት። ያው እሱ ደግሞ የራሱ የሆነ ጉዳትም ጥቅምም አለው። እናንተ ግን ልክ የኔን እናት ጨምሮ የኔ እናት 6 ነው የወለደችው፣ በምጥ ነው የወለደችው። እኛ ምንም አናውቀውም እንደዛ ነገር። በምጥ ነው የምንወልድ። አዎ ሁልጊዜም በምጥ ያምጥ ሲጀምረናት እንዴት እንደሄዳለን በሰላም ተገላግለን ይገባል። አዎ ሌላ ምንም ነገር አናውቅም። ታዲያ ምንድን ነው ማማ ዘንድሮ? አሁን ሰው ሁሉ ሁሉም አሁን እና አንቺቶች አሁን እነዚህ በምጥ ነው የተወለዱ? በምጥ ነው ወይስ በኦፕሬሽን? በኦፕሬሽን ነው አይደል? ሁለቱ። አዎ ሌሎቹ ግን እንዳለ በምጥ ነው። ተይ እንጂ ምንድን ነው ግን ሚስጥሩ ማዘር? እናንተ ምንም በቃ ወደ ኋላ አትሉም በምጥ ለመውለድ? ምንም አናውቅም ምንም ነገር። ያው ምጡ ሲጀምር እንሄዳለን። ዛሬ ደግሞ የወዲያ ቀን እምዬ ማርያም በሰላም ትመጣለች፣ በሰላም ተገላግለን እንገባለን በማግስቱ። አማራጩ ስለሌለ ነው ወይስ ምንም ነገር አናውቀውም? እንደዚህ ኦብራስ የሚባል ነገር አናውቀውም እንጃ። ምናልባት ከእንደዚህ ልጅ የሆነ ነገር ዞረ እንዲህ ሲባል ነው እንጂ ኦብራስን አናውቅም። ይገርማል። አዎ ልጅ ግን ዞረ ከተባለ ግዴታ ነው። ያኔ እኔ አላውቅም። አዎ የዛኔ ልጅ ዞረ ከተባለ ግዴታ ነው፣ ይደረጋል። ያኔ ቢሆን ይደረጋል ማለት ነው። አዎ ይደረጋል። ምናልባት አማራጩ መኖሩም ይመስለኛል የሚያሳንፈው ሴቱን አይደል አሁን ማለት አማራጭ ስላለ እያማጥሽ እያለ ቲና ትዝ ሲልሽ ለካ አማራጭ አለ። እንዴ በቃ እኔ አልፈልግም፣ እኔ አልፈልግም አውጡት ነው የምትይው ማለት እ እንደዛ ነው። እኔ እንግዲህ አየሁት። ዛሬ እንግዲህ የመጣንበት ቤት ትንሽ ካስገረሙኝ ነገሮች አንዱ የተዋወቅናቸው መንትዮች ናቸው። በጣም ተጫዋች ናቸው። ከመጀመሪያ ሶፋዋን ይዘን ከመጣንባት ቅጽበት እስካሁን ድረስ እያሳቁንና እያዝናኑን የቆዩት ላስተዋውቃችሁ። እስኪ በስም እንተዋወቅ። እስኪ ማና ማን የምትባሉት? ስሜ ቴድሮስ ይባላል። ቴድሮስ። እሱስ? ደመላሽ። ቴድሮስና ደመላሽ በጣም ተራራቀ። የተለያየ ሰው ነው እንዳያወጣላችሁ። አንተን ቴዲ ብሎ እሱን ደሜ ማለት በጣም ይራረቃል። ብዙ ሰው ያው እንደ ቅያስ ምልክት ስለሚያደርጉ እንዴት አይጠፋብንም ብዬ አስብ። ያንተ ስም የትም ቦታ አለ ስሙ
ደም ተለጥፎ ማለት ተችሏል። እንዴት ስማችን አንዴት ነው? ስማችሁ የት ማለት? እዛ ፈርኒት ወልዳችሁት? አዎ ወልዳችሁ እዚህ ነው። ያደጋችሁም እዚህ ነው? የአብነት አጎናፍር ክሊፕ ላይ ለሰራችሁ የመስፍን በቀለ ነው? የመስፍን በቀለ ክሊፕ ላይ ምን አይነት ፓርት ነው የሰራችሁት? ማለት የኢትዮ ኤርትራ ነው የሁለት ሀገር የኢትዮ ኤርትራ ማለት የሁለት ሀገሮች አንድ የሚያደርግ ማለት ነው። ኦኬ ክሊፕ ላይ እንደዛ ማለት አንተኛው ኤርትራ አንተኛው ኢትዮጵያ እንደተወለዳችሁ ተደርጎ ነው የተሰራው? አንድ ነን እንደማለት ነው። ያን ሳንቲም አሃ ያጽፋን እንደማለት ነው። ለዛ ነው አንዱ ጥሎ አንዱ አንተልጥሎ አይሆን። ቡትሌ። ኦኬ የሰፈር ስማችሁ ማለት እሱ እንዳለ ቡትሌ። ያ ምክንያቱም እኔ ልነግር እችላለሁ። ነገር ይዝ የተባለ ነበር ምክንያት በጣም ትናንሽ ስለነበረ። ኦኬ ቡትሌ ማለት እቺ አንድ ቡትሌ ጋዝ ምናምን ድሮ እንገዛ ነበር የቢራ ጠርሙስ ማለት ነው። እሱም ስለምናከል ስለነበረ እኔን ነበር አምታከሉት አና እኔም እኮ እንደውም ቀደም እያነገርኩት ነበር ሳድግ እሱ ነው። ኦኬ ድጋሚ መወለድ ሀሳብ አለ? አዎ ያው መወለድ ቋንቋ ስለሌለ ያው ተሰስ ምን እንደው ብዙ ጊዜ መንትያዎች ብዙ ገጠመኝ ይኖራቸዋል። ግን መንታ በመሆናችሁ ተጠቅመናል የምትሉት ነገር አለ? ተጠቅመናል የምንለው ነገር የለም። ያው ማለት እናንተ ተጠቅመን ማምታታቱ ምናምን አለ። እኔ በሰራሁበት እሱ ይዶ ይቀበላል። እሺ እሱ በሰራበት ደግሞ እኔ እጄ ይቀበላለሁ። ኦኬ ምን ስትሰሩ? ያው አንዳንድ ስራዎች ነው። እሺ ትሰራለህ? እሺ እኔ እንደውም የሆነ ሰፈር ሂጅ በማል የመኪና ዕቃ እንትን ይሉና ልጆች ናቸው ያልኩና እኔ ከስራ ስመጣ ሰላም ነኝ ማለት እሱ ደግሞ ያጠፋው እሱ ነው። እኔ ስራ ነበርኩኝ እና እንዳጋጣሚ እሱ ስለተናገረ እኔን ሲያገኙ ኧረ አልደማም ምናምን ብለው ደገሙ። አንተ ልጆች ሳያውልቁ እንዴት ተናገራለ ምናምን ነገር ብሎ ሶኪ ምናምን ነገር ሲሉ እዛ በኋላ እኔን ፈለከቱ። ለምን ተናገርክ ምናምን ለምን ተናገርክ እሱ ከላይ እየመጣ ነው አላወቀም ምናምን ብለው አልደማም ምናምን ብለው እሱ እንዴ አዛራቱ እና ሮጥ ካመለጥ ኮይስ ደማ ነፍሴ አውጪኛል። ትምህርት ቤት ምናምን ድሮ እንዴ ነው ገጠመኝ? ትምህርት ቤት ያው ክላሳችን ምናምን እንለያይ ነበር። እሺ እሱ ካልተመቸው እኔ እጄ ፈተንለታለሁ። ኧረ ተው ጎበዝ ማን ነው ኮሎታ? በብዛት እሱ ነው ያው ከኔ ይልቅ እሱ በጣም ለምንም ነገር ቅርብ ነው። እንዴት ለምንም ነገር ቅርብ ነው? ታላቅ ያው የኔን ብሬን ያው እሱ ነው እንዴ እንዴ ማን ነው ታላቅ ኮሎታችሁ? በጣም በጣም ትልቅ መልስ ነው። ቀድሞ የተወለደውስ? ቀድሞ የተወለድኩት እኔ ነው። አንተ ቀድሞ የተወለድኩት? እዚሁ ሰፈር ይኖራችሁት? ጎረቤት ነን። እናታችን ናቸው ያሳደጉ፣ ወይዘሮ አስናቀች። ለዛ ነው ተፍ ተፍ ብላችሁ ሶፋውን ወዲያው እኮ ነው ጎረቤት። ስትሆን ደግሞ መተጋገዝ ሰዓት ደግሞ የምታየው ጊዜውም ደግሞ የመተጋገዝ በሽታውም ደግሞ ያስተምረን መተጋገዝ ከመጪውም የበለጠ ጠንክረ አብረ ተያይዘ ሽንቀም ማለፍ ግድም። በዚህ አጋጣሚ ግን ሳላደንቅ አላልፍም፣ ምክንያቱም የቤተሰብ ጫወታ ላይ የምታቀርበው ነገሮች በጣም ነው ደስ የሚሉ። መጨረሻ ላይ የምትናገራቸው ነገሮች ሀገርን የሚያስታርቅ ነገር የምትናገራት ንግግር አለች እና በጣም ነው ቴዲዬ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ያው ላይፋችን ይሄ ነው። እዚህም ስንመጣ ያየ ነው የእናንተ ፍቅር የሚገርም ነው። በቃ ልክ በነገራችን ላይ ሁሉም እዚህ ጎረቤቱ ልክ ለእሱ ሶፋ የመጣለት ያህል የተደሰተው ፊታቸው ብርት ብሎ ነው። በቃ ተሯሩጠው ተሸክመው ከህፃን እስከ አዋቂ ድረስ ያው እዛ ጋም እንዳሉት ማለት ነው። ሰባተኛ ነገሩ በዚህ አይታማም። በፍቅር አይደለ ይህ ሰፈር የሚገርም እንዳለ የመንታ ሰፈር ነው። በእውነት ግን በጣም አይደንቲካል እኛ ነው። እኛ ደግሞ ያው እንዳየው ደግሞ ኬክ ላይ ተቀምጠን በፓስታ ተገርፈን ያደግነው አስተዳደጋችን ማለት ነው። ማለት የኖርክበትን ነገር መደበቅ ምናምን ነገር የለም። ይገባል
ኬክ ላይ ተቀምጣችሁ በፓስታ እየተገረፋችሁ ኦኬ ስታጠፉ አይስክሬም ነው ነው የሚገዛላችሁ አንዴ ትንሽ ያያችሁ ነው ያደጋችሁ ሌላውስ እንዴ ነው ያደጋው ይሰፈር ደናውን ልጆችን ያያ እጅግ በጣም አመሰግናለሁ እንግዲህ ዛሬ የመጣ ነው ቶፖዋና ሶሊና ሶፋን ይዘን ነው ሶሊና ሶፋ የሚባለው ድርጅት አሁን ሶሊና ሆም ሾፒንግ ሴንተር ሆኖ ተቀላላ የቤት እቃ ከዚህ በኋላ እናንተ ሳህን ብርጭቆ አልጋ ይሄ ቡና መፍጫ አልጋ ልብስ ብርድ ልብስ ምንም ብትፈልጉ መቼም ቅድስ ሌላ ቦታ አትሄዱ እ ዘርዝሬስ ጨርስ ድጋሚን ሸለማለን አለች አዎ ስትፈ እና ግድ ነው ግድ ነው ኤኒዌይስ ግን ኤኒ እቃ ለመግዛት ስትፈልጉ በተሄዱበት ብዙ አማራጭ ያለው ቦታ ነው አድራሻቸው ጎተራ ከአጎና ሲኒማ ፊት ለፊት ያለው ህንጻ የነሱ ነው የተለያየ ቦታ አላቸው መካኒሳ ማለ ጉርድሾላ ማለ ግን ሆም ሾፒንግ ሴንተሩ ያለው እዛ ጎተራ ነውና ምርጥ እቃ በአሪፍ ዋጋ ታገኛላችሁ በጣም በአሪፍ ዋጋ ነው የውነት ነው አሪፍ ዋጋ ስላችሁ የውሸት አይደለም ሪሊ እንዴት ያለሽ ዋጋውን ስታዩ እቃውን አይተሹ ማለት ነው እና ደስ የሚለኝ ደግሞ በጣም በወጣቶች የተደራጀ ለብዙ ወጣቶች የስራ እድል የፈጠረ ማህበራዊ ኃላፊነቱን የሚወጣ ድርጅት ነው በጣም እናመሰግናለን ቶፖሃም ስፖንሰራችን ነው ቶፖሃ ደግሞ ማህበራዊ ኃላፊነት መወጣት ላይ በጣም አንደኛ ናቸው በቅርቡ ዘው ፋብሪካቸው አጠገብ በጣም በብዙ ሚሊዮን ብር ትምህርት ቤት ሰርተው በነፃ ለህብረተሰቡ ሰጥተዋል ልክ እንደዚህ አይነት ብዙ ለህብረተሰብ ጥቅም ይውል ስራ ይሰራሉ እንኳን አደረሳችሁ ብለናል ሁላችሁንም ጥያቄው ምን መሰላችሁ ያሸነፈችበት መጀመሪያ 6 ጥያቄ ነበር ያወጣ ነው 6ቱን ጥያቄ አንድም ይመለሰው ጣፋ አንድ 1000 ሰው ተወራድሮ አንዱም 6ቱን መመለስ አልቻለም አንዳንዱ 5 ይመለስና አንዷን ይስታል አንዳንዱ 4 ይመለስና አንዷን ይስታል ለዚህም ጥያቄውን ከባድ አድርገው ነው ተብዬ ተወቀስኩ ወቀሳይን ሂሴን ውጪ እንደገና ሌላ 3 ጥያቄ አወጣው 3ቱ ጥያቄዎች ምን ነበሩ አንደኛው ለበዓል ዶክመንተሪ ፊልም ሰርተን ነበርኛ ሀገራዊ ጉዳይ ላይ ሀገራዊ ችግር ላይ ነው ዶክመንተሪ ሰራ ነውና ዶክመንተሪው ስለምንድን ነው ብለን እየጠየቅነው ሁለተኛው ጥያቄ የኢትዮጵያ ብሔራዊ ቡድን አሰልጣኝ ኢንስትራክተር ሰውነት ቢሻውን ታቁታላችሁ ከ31 አመት በኋላ ለአፍሪካ ዋንጫ ያሳለፈን ጀግና ነውና ውጭ ሀገር ሄዶ ተምሯል የስፖርት ሳይንስ አሰልጣኝነቱን ውጭ ሀገር ተምሯል የት ሀገር ነው የተማረው ብዬ ነበር እየጠየቅኩት ሶስተኛው ጥያቄ ደግሞ ስካውን ስታንድ አፕ ኮሜዲ ነው የሰራ የአንድ ሰዓት ሙሉ ሾዎች እየሰራን ለቀን አድርገው ዩቲዩብ ላይና እነዚህ ሾዎች በቀደም ተከተል ስንት ናቸው ስማቸውን ጻፉልን ሚል ነበርና ማህሪ ሶስቱንም መልሶች መልሳለች እዚህ ስክሪኑ ላይ እንደምታዩት ፕሮፋይሏ ሌላ ነው ፎቶዋ ሌላ ነው ያው ብዙ ሰው አሁን ፌስቡክ ላይ ምናምን ፌክ ፕሮፋይል ነው የሚጠቀመው ምን ማለት ነው ፎቶውን ሌላ ያረግና ፎቶው ሳይታወቅ ግን ኢሜል ይኖረዋል ፌስቡክ ይኖረዋል ስለዚህ የሷ መጀመሪያ ያየነው ፎቶና ስም ይሄ ነበር አሁን ስክሪኑ ላይ የምታዩት ነበር ሶ መልስ መልሳለች አንደኛው ዶክመንተሪ ስለምንድነው የሰራ ነው የሚለውን በጣም ብዙ ሰው የገመተው ስለ ሀገራዊ ጉዳይ ነው ስላልን ስለ ዘረኝነት ወይም ስለ ፍቅር ስለ ሰላም ስለ ሴቶች ጥቃት ነው ብሎ ነው የገመተው ከዚህ ውስጥ የሚገምት ሰው አለ እንዴ ስለምን ሊሆን ይችላል የሚለው የሚገምታለ ዶክ ስለ ሀገር ምን ስለ ኢትዮጵያ ሚዋጓል ስለ ኢትዮጵያ ሚዋጓሉ ስለነሱ ነው ብለት ገምታለ በጣም ጥሩ እሺ ዶክመንተሪ ፊልም የሰራ ነው ስለ ምንድነው የሚለው መልሱን ነግራቻለሁ ስለ እንቦጭ ነው እንቦጭ ማለት በአሁን ሰዓት በጣም በቃ ኢትዮጵያን የሚፈታተን ማለት ዝም ከተባለ የሁላችንም ህልውና የሚፈታተን ችግር ነው በያምናለው ነው በግሌ እንደ ዶንኪ ቲዩብም በዚህ ሐሳብ ተስማምተን ጎንደር ድረስ ሄደን ዝዋይ አዋሽ ቆቃ ድረስ ሄደን አሁን በየቦታው የተስፋፋ ሃይቆቻችንን ያደረቀ ነውና በዛ ዙሪያ ነው ዶክመንተሪ የሰራ ነው ይሄን መልስ በቀጥታ መልሰዋለች ስለምቦጭ ወይም ስለጣና ብላ መልሱን አግኝተዋለች ማሪ ሁለተኛው መልስ ደግሞ ኢንስትራክተር ሰውነት ቢሻው የታገርን የተማረው ጀርመን ብላ መልሳለች ትክክል ነው ጀርመን ነው ሶስተኛው ጥያቄ ደግሞ የኮሜዲ ስራዎቻችንን በቀደም ተከተል ጻፉ ይላል ከድሮ ስታንዳፕ ኮሜዲ ከጀመርክ ጀምሮ ነው መከታተለ ብላ ነግራኛለች በኋላ ላይና መልሶቹን ጽፋለች አንደኛው ዘመነ ፍሳ ወይም መለመላውን ሚል አንድ ኮሜዲ ነበርና አይታችሁት ይሆናል ምናልባት ሁለተኛው የት ነበርን ሚል ነው የአንድ ሰዓት ኮሜዲ ነው ሶስተኛው ነግበን ሚል እንደዚሁ የአንድ ሰዓት ኮሜዲ ነው አራተኛው $1 የአንድ ሰዓት ኮሜዲ ነው አምስተኛው በቅርቡ የለቀቅነው እኛን ተውን ሚል የአንድ ሰዓት ኮሜዲ ነው እነዚህ ሁሉ ኮሜዲዎች እስካሁን ድረስ 4 ሚሊዮን 3 ሚሊዮን ሰው አይቷቸዋል በዩቲዩብ የመጨረሻው ራሱ
አንድ ሚሊዮን ይጣጋል አሁን ያየው ሰውና በቅርቡ ነው የተለቀቀው ሁላችሁንም ጋብዘናችኋል መሳቅ ስትፈልጉ መዝናናት ስትፈልጉ ዶንኪ ቲዩብ ላይ የገባችሁ እንድታዩ ሲጣማችሁ ውሃ መጠጣት ስትፈልጉ ቶፖ እንድትጠጡ መቀመጥ ስትፈልጉ ሶሊና ሶፋ ላይ እንድትቀመጡ የቤት ዕቃ ስትፈልጉ ሶሊና ሆም ሾፒንግ ሴንተር እንድትመጡ ብር ስትፈልጉ እሸቱ ጋር እንድትመጡ እና እንዳ ጌታ እንዲሰጣችሁ እንጸልይላችሁ በሚለው ነው የምንጨርሰው እና ያው ማሃሪ እንኳን ደስ ያለሽ አሸናፊ ሆነሻል ሽልማቱን ነው በአግባቡ አድርሰናል ወይዘሮ አስናቀችን እና ቅድስትን ሁሉንም የቤተሰቡን አባላት በፍቅር ተቀብላችሁናልና በጣም እናመሰግናለን ለሁላችሁ መልካም አዲስ አመት ይሁንላችሁ በቀጣዩ ፕሮግራማችን እስከምንገናኝ መቻቹ ሰላም ሁኑልን አሜን ኢትዮጵያዊ አሜን ነብርም ጅንጉርጉርነቱ አሜን አይለውጥም አራ